ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይ በሌላ ቪዲዮ ተገናኝተናል። ዛሬ ማቀርብላችሁ የአጥንት ሾርባ ነው። በጣም አሪፍ ትወዱታላችሁ። ቬጅቴብል አለው። ምን እንዳለኝ እገልጻለሁ። እዚህ ጋር የተደረደሩ ነገሮች አሉ እገልጻለሁ። እዚህ ጋር አጥንት አለኝ። አጥንቱ ስጋ አለው። እዚህ ጋር በቆሎ አለኝ። የቆርቆሮ ተጠቀምኩትኝ። እባካችሁ የቆርቆሮ ነገር ስትጠቀሙ በደንብ አርጋችሁ ጠቡ። እዚህ ጋር ካሮት አለኝ። እዚህ ጋር ነጭ ሽንኩርት አለኝ። እዚህ ጋር ድንች አለኝ። እዚህ ጋር ፎሰል ያለኝ እዚህ ደግሞ እርዳልኝ። እዚህ ጋር ማጊ አለኝ። የፈለጋችሁትን ማጊ መጠቀም ትችላላችሁ። የዶሮ የቬጅቴብል የፈለጋችሁትን መጠቀም ትችላላችሁ። ወይም የስጋ እኔ ተጠቀምኩት የዶሮ ነው። እዚህ ጋር ፓስታ አለኝ። እዚህ ጋር ሽንኩርት አለኝ። ውሃ ያስፈልገናል። እነዚህ ናቸው ለዛሬ የኔ ስራዎች። እናንተ የፈለጋችሁትን ጨምራችሁ መስራት ትችላላችሁ። ወደ አሰራሩ እንሄዳለን። እሺ ሰፋ ያለ ድስት ያስፈልጋችኋል። ያው ሾርባን የምንሰራው ዘይት ጨምራለሁ፣ ኦሊቭ ኦይል። ከዛ ምን ጨምራለን? ስጋችንን አጥንት ያለውን ስጋ እንላለን። ለ5 ደቂቃ ጀስት እንጠብሰዋለን። ከዘይቱ ጋር እናዋህዳዋለን ማለት ነው። ከዛ ቀጣዩን አብረን እናያለን። እሺ ያው እየተጠበሰ ነው። እዚህ ጋር ደርሷል። ምን እንጨምራለን? ሽንኩርታችንን እንጨምራለን። ነጭ ሽንኩርታችንን እንጨምራለን። ይህንን ለ4 ደቂቃ እንጠብሳለን አብረን። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ ሽንኩርቱ ነጭ ሽንኩርቱ እየተጠበሰ እዚህ ደርሰናል። ከዛ ምን እንጨምራለን? ካሮት እንጨምራለን። ድንቻችንን እንጨምራለን። እርዳችንን እንጨምራለን። ፓስታችንን እንጨምራለን። እንጠብሰዋለን ለ4-5 ደቂቃ እሱንም። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ እየተጠበሰ እዚህ ጋር ደርሰናል። አሁን ያሉንን ቀሪውን ደግሞ እንጨምራለን። እሱ ደግሞ ለ6 ደቂቃ እንጨምራለን። ፎሰሊያችንን እንጨምራለን። በቆሏችንን እንጨምራለን። እንደነገርኳችሁ የፈለጋችሁትን ፓስታ መጠቀም ትችላላችሁ፣ ትልቅ ትንሽ። ይሄ ደግሞ የተጠቀምኩት የቆርቆሮ ነው። በቆሎ አጥባችሁ ተጠቀሙ። ለ6 ደቂቃ እንጠብሳለን። ከዛ ቀጣዩን አብረን እናያለን ማለት ነው። እሺ ይኸውላችሁ እየተጠበሰ እዚህ ጋር ደርሷል። አሁን ምን እንጨምራለን? ስቶካችንን እንጨምራለን። ስቶካችንን ከመጨመራችን በፊት እንደነገርኳችሁ ጨዋችሁን ማየት አለባችሁ። እኔ ጨው አልጨምርም። ከዚህ በኋላ ጨዋችሁን አይታችሁ እናንተ መጨመር ትችላላችሁ። እኔ አልጨምርም። ይሄንን እሳታችንን ማከለኛ አድርገን ለ40 ደቂቃ በደንብ አድርገን እናበስላለን። አጥንት ስላለው ስጋው በቃ ለ40 ደቂቃ በደንብ አድርገን እናበስላለን። ከ40 ደቂቃ በኋላ ቀጣዩን ምን እንደሚመስል አብረን እናያለን። እሺ ይኸውላችሁ ዋው እንዴት እንደሚያምር ምርጥ ሆኖ እንደዚህ አምሮ ዋው። ጨዋችሁን ቼክ አድርጉ። በጠረጴዛ ዙሪያ እንገናኛለን። እሺ ይኸውላችሁ ሾርባዬ የአጥንት ሾርባው እንደዚህ ተዘጋጅቶ ምርጥ ሆኖ እዚህ ጋር ደርሷል። በሌላ ቪዲዮ እስከምንገናኝ ለዛሬ የነበር ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ለደጋፊዎቼ አመሰግናችኋለሁ። አሁንም የፈለጋችሁትን እንሰራላችሁ ኢሜል አድርጉልኝ። በሌላ ስራ እስከምንገናኝ ለዛሬ የነበረ ቻው።